ክብራትና ክብራን ተመርካቾቻችን የድሬዳዋ ቅኝታችን አሁንም እንደቀጠለ ነው። ድሬዳዋ ከተማ በጣም ብዙ የሚጎበኙ የሚታዩ አካባቢዎች ቦታዎች ታሪኮች ያላት ከተማ መሆኗን እየተመለከትን ነው። በጣም ብዙ አካባቢዎች ላይ እንግዲህ ያየናቸው ያለናቸው ቅርሶች መገለጫዎች አገራችን የነበራትን ከፍታ የነበራትን ስልጣኔ በደንብ የሚያሳይ እንደሆነ አስባለሁኝ። ድሬዳዋስ በጣም የገረመኝ ነገር አንዱ የግንባታ ማቴሪያሎቻቸው ነው። በጣም የሚገርም ጥንካሬ ያለው ወይም ረጅም ጊዜ መሻገር የሚያስችል የግንባታ መንገድ ነው የሚጠቀሙት። በጣም ወፍራም ነው ኮሎኖቻቸው። ምን አይነት ማቴሪያል እንደሚጠቀሙ ባላቅም ግን በጣም ጠንካራ ናቸው። አሁን የምንገኝበት ቦታ ሙዚየም ሆኗል። አሁን በእርግጥ ግን በቀደመው ዘመን የልጅ ኢያሱ ታላቁ ልጅ ኢያሱ የሱ ማረፊያ ቤት ነበር። እንግዲህ ድሬዳዋ በመጡ ጊዜ ለእሳቸው ተብሎ የተገነባ የእሳቸው መኖሪያ ማረፊያ ቤት ነበረ። እንግዲህ ይህ ቤት አሁን ታሪክን ተሻግሮ ዛሬ ላይ የድሬዳዋ ከተማ መገለጫዎችን፣ ቅርሶችን የያዘና ለማህበረሰቡ ታሪክን እያስተማረ ለትውልድ እያሳለፈ የሚገኝ ቦታ ነው። እዚህ እንገባና ደግሞ እስኪ ምንድነው አሁን ያለው ሙዚየሙ መገለጫዎቹ ምንድናቸው የሚለውን አብረን እንመለከታለን። አሁንም ቆይታችሁን ከኛ ጋር አድርጉ። እንቀጥላለን ተመልካቾቻችን። እንግዲህ ውስጥ ገብተናል ተመልካቾቻችን። በድሬዳዋ የሚገኘውን ሙዚየም እየተመለከትን ነው። ስለ ድሬዳዋ ታሪክ በደንብ ያስረዳናል ብለን እናስባለን። ማንን በል እንተዋወቅ? ሊባን መሐመድ ይባላለሁ። መርሐባ። እዚህ ምንድነው የሚገኘው? እንግዲህ የምታሳየንን ነገር አስረዳን እስኪ። ያው ይሄ እንግዲህ ድሬዳዋስ የሚገኝ አንድ አገሪቱ አካላት ሙዚየሞች ውስጥ አንዱ ነው። መርሐባ። ቤቱም በራሱ ቅርስ ነው። ቢኮዝ የልጅ ኢያሱ ቤት ነበረ፣ ለሱ ማረፊያና ማደሪያ ተብሎ የተሰራ ቤት ነው። ሙዚየሙም እንደ አጋጣሚ ሆኖ ታሪኮቹን ይዘው ቁጭ ብለዋል። ደስ ይላል። እሺ፣ ምንድነው እዚህ ጋር የምንመለከተው? እዚህ ጋር የምንመለከተው ድሬዳዋ ከፊል ገጽታዋ ነው። እስፔሻሊ የተቋቋመችበት ጊዜ ነው የሚያመለክተው። እዚህ ጋር ብናይ የባቡር ሀዲዶች አለ፣ ግንባታዎች ምናምን ማለት ነው። ከጅቡቲ ቀጥታ ወደ አዲስ አበባ የሚወስድ ድሬዳዋን ባይዘው በዛ አጋጣሚ ነው ከተማዋ የተቋቋመ። ከዛ በፊት ሰዎች ቢኖሩበትም የተለያዩ ጎሳዎች በአካባቢ ቢኖሩበትም ድሬዳዋ እንደ ከተማ የተዋቀረችው ወር ደግሞ የተገነባችው ባቡር ተያይዘው ነው። ስለዚህ እነዛን ነው የሚያሳዩ እነዚህ ፎቶዎች። እዚህ ጋር በ1913 አካባቢ የድሬዳዋን ከፊል ገጽታ የሚያሳይ ፒክቸሮች ናቸው እዛ ነው የቀሩት። ይህኛው ደመቅ ይላል ከዚህኛው አንጻር፣ ፎቶዎቹም እዛ ብላክ ስለነበሩ። እዚህ ጋር መጋላ ፈረስ መጋላ ይባላል። ባህል ገበያ ደግሞ ኮኔል አካባቢ ትንሽ እና ደቻቱ አካባቢ ነው ያለው። መሀል ላይ ግመል ገበያ ነው የሚባለው። እዛኔ ብዙ ግመል ገበያዎች ገበሬዎች በግመል ነበረ ኤቭሪቲንግ የሚያመላልሱት እና ግመሎችም እዚህ ላይ በጣም ይሸጡ ነበር። ቢኮዝ የተለያዩ ሀገር ዜጎች እዚህ ይኖሩ ነበር። በንግድም ጋር ተያይዘው አረቦች ነበሩ፣ በጣም ግመል ሲያመላልሱ ነበር እና ትልቁ የንግድ እንትናቸው የሚፈልጉትን ግመሎችን ኤቭሪቲንግ የሚገዙት በብዛት ከድሬዳዋ ላይ ነበር። እሱን ነው የሚያሳየን ይህ ፎቶ። ይሄ ደግሞ ፖስታ ቤቱ ነው። ድሮ ድሬዳዋ ፖስታ ቤት መጀመሪያ ሲቋቋም ይሄ ነበረ። እሱ ነው የሚያሳየን። ተፈሪ መኮንን አቀባበል በድሬዳዋ ይላል። ድሬዳዋ ላይ እንግዲህ ድሮ ነገስታቶች ወር ደግሞ ታዋቂ ሰዎች ሲመጡ ህዝቡ ጓ ብሎ ነው ወጥቶ የሚቀበለው እና ያ አሁንም ድረስ ያ ባህሉ አለቀቀው የድሬዳዋን ህዝብ። እውነት ነው። አየን እኮ ደስ ይላል። ከታሪክ ነው ያለን ማለት ነው። እንደ ድሬዳዋ እንግዳን መቀበል መርሐባ። እነዚህ የድሮ ትራንስፖርት አገልግሎት በድሬዳዋ ላይ ነው። ትራንስፖርት አገልግሎት በሬዎችና እንትኖች ናቸው። በሬዎችና
አህዮች አሉ። እንግዲህ ሰው ዛን ጊዜ እንዳሁኑ ስቶቭ፣ ጋዝ፣ ቤንዚን ምናምን አልነበረምና በእንጨት ስለሚጠቀሙ የሚታወቁት እንጨት የሚያጓጉዙ ከገጠሩ ወደ ከተማ የሚያመላልሱ አህዮች ነበሩ። በጣም ውሃም በዛ ነበር የሚመላለሰው። ድሬዳዋ ላይ ውሃም ይጆሬ ተብሎ ባህያ ነው የሚመላለሰውና ትራንስፖርቴሽን ነው ይሄን ይመስላል በዛን ጊዜ የነበረው። ቢዝነስ ኤሪያ ይመስላል እንግዲህ ሁለቱ ላይ እንደማየው ከሆነ። አዎ ይሄን ቢዝነስ ኤሪያ በዚህ ጋር ደግሞ የባንኮች ያሉት ባንኮች የሚያሳዩ ፎቶዎች ናቸው። ያው እዚህ ጋር እንደሚታየኝ ከሆነ ባንኮ ዲ ሮማ ኢትዮጵያ ባንክ ይላል። ጥንት ብር ነው። የጥንት ብሮች ናቸው። አሁን ለምሳሌ እንደዚህ ኢንዲያ እንደ ያው ድሬዳዋ ላይ ብዙ ሀገር ዜጎች ይኖሩ ነበር። ቱርኮች ይኖሩ ነበር፣ አርመኖች ይኖሩ ነበር፣ ኢንዲያኖች ይኖሩ ነበር። ስፔሻሊ እዚህ ኮኔል አካባቢ በብዛት ኢንዲያኖች ነበሩ ይኖሩበት ነበር እና እነሱ ከሀገራቸው ይዘውት የመጡት ሳንቲም ነው። ይገርም። የኢትዮጵያ ንግድ ባንክ ራሱ የድሮ ገጽታው ይሄን ይመስላል። አሁን ድረስ እዚህ ለድሬዳዋ ላይ ያላቸው ሜን ኦፊስ ይሄ ነው። ባንኮ ኢንዶቼን ይላል የመጀመሪያው የሴቪንግ ባንክ በጣም አሪፍ። ይሄኛው ባንኮ ዲ ኢታሊያ፣ ባንኮ ዲ ሮማ ባንክ ነው። ምናልባት እነዚህ ላይ ስለሚታይ በደንብ እዚህ ላይ በደንብ ይታያሉ። ባንኮ ዲ ሮማ ቼክ ነው። የዛን ዘመን ላይ አንድ ሰው ቢፈርምልን እንደዚህ ነበር ይፈርምልን ማለት ነው። የድሮ ቼኮች ናቸው። ድሬዳዋ ያው ስፔሻሊ ከንግዱ ጋር ለኢትዮጵያም የንግድ ምልክት ነች ራሷ ድሬዳዋ። ቢኮዝ ሁለት ድንበሮች ቅርብ የሆነች የምስራቅ ከተማ ነች። በዚህ በኩል ጅቡቲ አለ፣ በዚህ በኩል ደግሞ የበርበራ ወደብ አለ። ለሁለቱም ወደቦች ቅርብ የሆነች ከተማ በመሆኑ መጠን የንግድ ከተማ ነች። ንግዶች እንዳለ ከዚህ ነበረ የሚፈልቁት። በጣም ጥሩ። እዚህ ጋር እንደማየው ከሆነ ከትምህርት ጋር ትምህርትና እውቀት ጋር የተያያዘ መረጃዎች ይታዩኛል። አዎ፣ እዚህ ጋም አንተ እንዳልከው ያው ከትምህርት ጋር የተያዙ ናቸው። ቢኮዝ ድሬዳዋ በሁሉም ነገር ቀዳሚ ነች። እንደ ድሬዳዋ ስናስብ በሁሉም ነገር ሲቪላይዜሽኖች ለኢትዮጵያ ከዚህ ነበረ የሚመነጩት። በንግድ ብቻ ሳይሆን በትምህርትም በሁሉም ሰቃፋ ፈርቀዳጅ ነበረች እና ትምህርቶችን በዚህ መልኩ ነበረ የሚሰጡት። ዛኔ ጀዲዳ ትምህርት ቤቶች ናቸው። ለምሳሌ አሁን እዚህ ጋር ጀዲዳ ወይ ደግሞ መዓደል ኑር የሚባል ትምህርት ቤት ነው። ምስራቅ ጀግኖች አለ። ግሪክ ትምህርት ቤት አለ። እዚሁ ከዚህ ራ ውስጥ ነው። አሊያንስና ማህበረ አሊያንስ እዚሁ ጎረቤታችን ነው። እነዚህ ሁሉ ጥንት ትምህርት ቤቶች ናቸው። ስፔሻሊ ወደዚህ ስንመጣ እዚህ እነ መዓደል ኑር የሚባሉ ብዙ ሳክሪፊኬሽን ተከፍለውባቸው ብዙ መሻይኮች እዚህ ላይ ከባባድ ሳክሪፊኬሽኖችን እየከፈሉ ቆያዎችን እየከፈሉ የሰሩት ያለምንም የመንግስት እገዛና ድጎማ በራሳቸው የሰሩት ብዙ ትግል ውስጥ አልፈው የሰሩት። ሀርላ እንግዲህ ጥንታዊ ሙስሊሞች ከተማ ይላል። በታሪክ እንደምናውቀው እዚህ ድሬዳዋ አካባቢ ሀርላ ጥንታዊ ከተማ አንዱ መገኛው እንግዲህ ድሬዳዋ ከሚታወቅበት አንዱ ሀርላ ጥንታዊ ከተማ ነው። ቅርሶቿ ውስጥ ይመደባል ብለን እናስባለን። ድሬዳዋ ሂስትሪዋ ከሙስሊሞች ብዙም አይርቅም፣ ወር ደግሞ ከሙስሊሞች ጋር ዳይሬክትሊ ሆነ ኢንዳይሬክትሊ የተያያዘ ነው። ለዚህም አንዱ ማሳያ ነው ሀርላ ጥንታዊ ሙስሊሞች ከተማ። እዚሁ ድሬዳዋ ከከተማ ትንሽ ወጣ ስንል አለ እንትን ናቸው። በጣም ጥሩ። እዚህ ደግሞ ግዙፍ ፋብሪካዎች ምናምን ይታዩኛል እንግዲህ ግንባታዎቻቸውና ሂደቶቹ። ያው እነዚህ እንግዲህ የሚያሳዩት ይሄ ድሬዳዋ አዲሱ ምድር ባቡር ነው። ያው እዚህ ጋር ደግሞ አላዛር ማተሚያ ቤት ድሬዳዋ ላይ ቀደምት ከሚባሉት ማተሚያ ቤቶች ነበሩ። ብዙ ነገሮችን ሲያትሙ ነበር። እዚህ ጋር ሲኒማ ኢምፓየር ይታያል። እዚሁ ከዚራ ውስጥ ነው። ጥንት የድሬዳዋ ሲኒማ ነው። እንግዲህ እንደ ሀገርም ያሉን ሲኒማዎች ውስጥ አንዱ ነበረ በዛን ጊዜ ያስ ኢትዮጵያ ራሱ። እዚህ ጋርም ሲኒማ ማጅስቲክ አለ። እዚህ ጋር ደግሞ ታክሲ ድሮ ስንገለገልበት የነበረው ከዚራ ውስጥ ነው ቦታው። እነዚህ ሁሉ ጥንት የድሬዳዋ እንትኖች የሚገልጹ ናቸው። ይሄ ደግሞ የምድር ባቡሩ ጋራጅ ነው። ምናልባትም ሄዳችሁ አይታችሁት ይሆናል። እዚህ ጋር ደግሞ ስንመጣ ናሽናል ሲሚንቶ ነው መጀመሪያ የተቋቋመ። ያው ሲሚንቶ ፋብሪካም እንደ ሀገርም ድሬዳዋ ላይ ነው እና ናሽናል ሲሚንቶ ነው። እነዚህ ግዙፍ ተቋማት ግንባታ ማለት ነው። ግዙፍ እንትኖች ናቸው። ኢንዱስትሪያል ፓርኮች አሉ። አሁንም እንግዲህ ከዚህ ጋር ተያይዞ
ፍሪ ትሬድ ዞኖች ተከፍተዋል። ድሬዳ ያው እንዳልኩ የምስራቅ አፈርት እንደመሆና መጠን ለወደቦችም ቅርብ እንደመሆና መጠን የመጀመሪያ ሆነው በኢትዮጵያ የመጀመሪያ ሆነው ፍሪ ትሬድ ዞን አቋቁማለች፣ ባለቤት ሆናለች። ማሻአላ ደስ ይላል። እዚህ አካባቢ የተለያዩ የድሮ ጥንትቃዎችን እያየሁ ነው። እዚህ ጋርም ያው የቀዳማዊ ኃይለ ሥላሴ ሳንቲሞች ይገኛሉ እና በውስጣቸው ደግሞ አንዳንድ የውጭ ሀገር ሳንቲሞች አሉ። በዛን ጊዜ ስንገለገልባቸው የነበሩ ሳንቲሞች ናቸው። እዚህ ጋር ቀላሰዋም አለች። ይቺ መጠጫዋ ኃይለ ሥላሴ ፎቶ ታትሞባታል። አሁን እኮ በእርግጥ 5 ሳንቲም እኮ አሁን ታሪክ ነው። እኛ የምናውቀው 5 ሳንቲም ራሱ ታሪክ ነች። እውነት ነው። እኛ የምናውቀው ራሱ እኮ አሁን የለም። በአንድ ብር ሳንቲም ተቀይሯል እኮ አሁን። እንግዲህ ዘንድ ብዙ ዋጋ ነበራት፣ ጨላም ሆና ብዙ ዋጋ ነበራት በዛ ጊዜ። እኛው መጠጫው የኃይለ ሥላሴ ምስል የያዘ ይላል። የእሱ ፎቶ አሉት በዛ በኩል። በጣም ጥሩ። ይሄ ደግሞ የቴክኖሎጂ ጅማሮ ጅማሮ ድሬዳዋ እንግዲህ ሁሉም ነገር ጅማሮ ነች። ሁሉም ነገር ጅማሮ እያልኩኝ ሄዳለሁኝ። ቢኮስ ስለሆነ አቋም ስለሆነ እውነት ነው። ለዚህ የእጅ ስልኮች ናቸው እዛኔ ምድር ባቡር ላይ ሲጠቀሙት የነበሩት የእጅ ስልኮች ናቸው። ይሄም ትራፊክ ላይት ነው የባቡሩ ማታ ላይ ሲገባ ምናምን እያበሩ መምጣቱ የሚታወቅበት ማለት መምጣቱ የሚታወቅበት በጣም ደስ ይላል። እዚህም ተንቀሳቃሽ ስልኮች አሉ። እዛኔ ምድር ባቡሮች የሚጠቀሙት ነች። የአሁኑ ሞባይል ማለት ነው። ለዚህ ይዛት ምትዞረው ላይን ምናምን ስለሌላት ተንቀሳቃሽ ስልክ ነች። በዛን ጊዜ እንደ ሞባይል ስልክ ነው የምታገለግለው። እነዚህ ደግሞ ባቡሮች ናቸው፣ የባቡር ምስሎች ናቸው። መጀመሪያ ድሬዳዋ ላይ የመጡ በእነሱ ዲዛይን ተሰርተው ነው ለሳምፕል ተሰርተው ነው። እንግዲህ የመጀመሪያ ጊዜ የገባው በ1895 አካባቢ ነው። ድሬዳዋ እንግዲህ ምስረታዋ ከ1902 ነው የሚጀምረው ጥናቶች እንደሚያመለክቱት። ይህን ይመስላል ባቡሩ። በጣም ደስ ይላል። እዚህ ጋር የሚታዩኝ ደብዳቤዎች አሉ ተመልካቾቻችን። እነዚህ ደብዳቤዎች የተለያየ መልእክት የያዙ ናቸው። እንደ ዝም ብዬ ባነበው እንኳን እኔ ባላምባራስ ነገ መዳም ሜይ ሉዊዝ የነጋድራስ ኢድሊቢ ልጅ ከአባታቸው ከነጋድራስ ኢድሊቢ ለተበደርኩት ለ2000 ብር ለተበደርኩት እሺ 2000 ብር ነው ለ2000 ብር ለቀኛዝማች ቆርጮ ከሸጥኩለት ለቀኛዝማች ቆርጬ ከሸጥኩለት መሬት በቀር የመልከኝነት ኩርማንና አንድ ጋሻ የግንደበል መሬት ርስቴን በእጄ ያለውን ሰጥቻለሁ። ሰኔ አንድ ቀን እና አዲስ አበባ ይላል። ሁለተኛ ደግሞ አለ ይድረስ ለክብር ሽብር ምን ያህል ከባድ እንደነበረ በዛ ጊዜ የሚያሳይ ነው አይደል? በመሬት በምናምን አስይዘው ለተበደርከው ነገር። ሁለተኛው ደግሞ ይገርማል፣ ስለ 150 ብር ብድር ነው የሚያወራው። እስቲ እሱን ይድረስ ለክቡር ነጋድራስ ብሩ እጅጉን እንዴት ነው ጤናውን ምን ነው ወንድሜ ያንን 150 ብር ከአቶ ደረሰ መኮንን የተረከቡልኝን እስከ ዛሬ ሳይልኩልኝ ቀረ። 150 ብርን ማለት ነው የተረከቡላቸው። አሁንም ይህ ጽሕፈት ከእጅ እንደገባ ሳይውል ሳያድር ለሙሴ እድልቤ ይስጡልኝ። እኔ ከዚህ ከእርሳቸው ሰዎች ተቀብያለሁ። እስከ ዛሬውን ወለድ ከእርሶ ጋራ ስንገናኝ በፍቅር እንተሳስባለን። እዚህ ከንቲባ ገብሩ ናቸው ይህንን የጻፉት። በጣም ያዝናናል። እና ይሄ ደብዳቤ ላይ የሚያሳየው ምን ያህል መተማመንም በመሀላቸው እንዳለ እንደነበረ ከእሳቸው ተቀብያለሁ፣ አንድ ስጣቸው። ይሄ መስጠቱን ሳያቅ ነው እዚህ ሰጥቶ የሚሄደው፣ መቀበሉን ሳያቅ ነው። ነጋድራስ ሀሰን ኢድሊቢ ይባላሉ። በጣም ጥሩ ነው፣ ደስ ይላል። እንግዲህ ያው ይሄ ክፍል ደግሞ የሚያሳየን ድሬዳዋ ያሏት ትላልቅ ሰዎች ነው። የድሬዳዋ ተወላጅ ሆነው በአገሪቷ ደረጃ ታሪክ ያላቸው
ልጆች ናቸው። ለምሳሌ ከዛ ጀምረን ስናይ እስማኤል መርጌል ያለ የጅቡቲ ፕሬዝዳንት የድሬዳዋ ተወላጅ ናቸው። ዶክተር አብዱል መጂድ ሁሴን በሬ ደግሞ የአሁኑ ቢላል ሆስፒታል ባለቤትና የኢሶዴፓ ድርጅት መስራች ነው። እዚህ ጋም ዶክተር አርቲስት አሊ ቢራና ያለን እንግሊዝ የሱን ታሪክ ሁሉም ሰው ያውቃል ብዬ አስባለሁ። እዚህ ጋም አምባሳደር መሐሙድ ድራላ ሀገራችንን በአምባሳደርነት ብዙ ሀገራቶች ላይ ያገለገሉ አንጋፋ የድሬዳዋ ሰው ናቸው። እዚህ ጋም ስንመጣ ደግሞ ኡጋዝ ሐሰን ኤርሲ ይባላሉ። የኢሳ ትልቁ ኡጋዝ ናቸው። በጣም ኢሳና በድሬዳዋ ማህበረሰብ ስማቸው ገኖ የሚታወቅ ኡጋዝ ናቸው። ይሄ ደግሞ መስጊድ ጁማ ነው። የድሮ ገጽታው ይሄን ይመስል ነበር። መስጊድ ጁማ እንግዲህ የጁማ የመጀመሪያ መስጊድ እንደመሆኑ መጠን የድሮ ፎቶ ይሄን ይመስላል። እዚህ ጋር ስንመጣ ደግሞ እነዚህ ካቶሊክ ቸርች ነው። ይሄ ደግሞ ቤተ መንግስቱ ነው ከዚህ አካባቢ። እዚህ ጋር ስንመጣ ደግሞ አባ ገዳ እናገኛቸዋለን። አባ ገዳ አብዱልማሊክ ዩኒስ ይባላሉ። የኦሮሞ ማህበረሰብ የሚወክሉ አባ ገዳ ናቸው። እዚህ ጋም ኡጋዝ ሐጂ ዩሱፍ ኢብራሂም የጉርጉራ ኡጋዝ ናቸው። ድሬዳዋ ላይ እንግዲህ ኦሮሞና ሶማሌ በብዛት ስለሚኖሩበት የእነሱ ኡጋዞችም መሪዎች ናቸው። እንደዛ ነው። ይሄ እንግዲህ ትልቅ ታሪክ ያለው ፎቶ ነው። ምናልባት ማዘቤት የሚለው ብቻ ነው የሚታየን፣ ግን ከስዕሉ ጀርባ የሚታየው መልእክት ድሬዳዋ ምን ያህል በጽዳት ካሉት ኢትዮጵያ ካሏት ከተማዎች ውስጥ ግንባር ቀደማ እንደነበረች ነው። በዛ ጊዜ እንኳን አስፋልቶች በዚህ መልኩ ነበረ የሚጸዱት። ማዘጋጃ ቤቶቻችን በዚህ መልክ ሲሰሩ ነበር። በዚህ ሰልፍ ላይ የሚገኙት በአጠቃላይ እስከዛ ድረስ ድሬዳዋን ያስተዳደሩት ከድሮ ጀምሮ ከጥንት ጀምሮ ድሬዳዋን ያስተዳደሩት ከንቲባዎች ናቸው። ከዚህ ውስጥ ለምሳሌ ሁለት ያህሉን እንጥቀሳቸው እና አቶ አደም ፋራህ ሁለት ጊዜ ድሬዳዋ ከንቲባ መሆን የቻለ እና በአሁን ጊዜ ደግሞ የሀገሪቷ መሪ ድርጅት የብልጽግና ምክትል ፕሬዚዳንት ሆነ እያገለገለ ያለ መሪ ነው። ሁለተኛው ደግሞ አብዱልአዚዝን ትንሽ ከእስልምና ጋር ስለሚያያዝ አብዱልአዚዝ ማለት ለመጀመሪያ ጊዜ እንደ ኢትዮጵያ ራሱ የመጀመሪያ የሆነውን ኢድ መስገጃ ሜዳ ለድሬዳዋ አጥሮ ካርታ የሰጠን እና ትልቅ የሙስሊሙን ባለውለታ የሆነ የድሬዳዋ ከንቲባ ነበር። እዚህ ጋም እና ፍስሐ ዘር ይሆናሉ። ሌላው ደግሞ ያው እነዚህ ሁሉ ድሬዳዋን የመሩት እንትን ናቸው፣ መሪዎች ናቸው። አቶ ኤልፌር ሻፊ ደግሞ በሱ ጊዜ ነበረ የከዚራ ትልቁ ድልድይ የተሰራው እና አሁንም ድልድዮቹ እንዳለ በሱ ስም ተሰይመዋል። አዲሱ ከንቲባ ከመጣ ጀምሮ እንግዲህ ያን የድሬዳዋን የድሮ ገጽታ ለመመለስ በጣም እየሰሩና እየለፉ ይገኛሉ። በጣም ደስ ይላል። ምናልባት አሁን ከዚህ ውስጥ ከሚታዩ ትራፊክ ፖሊስ በስራ ላይ ይታየኛል፣ ጽዳት ሰራተኞች በስራ ላይ ይታየኛል። ድሬዳዋ ምድር ባቡር ተርሚናል ከፊል ገጽታ፣ እንደዚህ ድሬዳዋ ጨርቃጨርቅ ፋብሪካ ድሬዳዋ ከፊል ገጽታ አለ። የውጭ ዜጎች ናቸው ሀረር ድሬዳዋ አገልግሎት የሚሰጥ መኪና ላይ ለመሳፈር የሚገርም ነው። ቀፊራ በጣም የሚገርም ይታያል። በጣም ደስ ይላል። የሚታዩት ምስሎች በሙሉ ድሬዳዋ ምን ያህል ጥንታዊ እንደሆነች ምን ያህል የዘመነች ከተማ እንደነበረች በደንብ የሚያሳይ ነው። ሌሎች ከተሞች ባልነበሩበት ደግሞ የኳስ ቡድኖች ናቸው። ይሄ ጨርቃጨርቅ እግር ኳስ ቡድን ነበር። ይሄ ደግሞ ምድር ባቡር እና ጨርቃጨርቅ። ድሮ ላይ እንግዲህ ድሬዳዋ በእግር ኳስ ታሪክ በኢትዮጵያ አንጋፋዋ ነች። ምናልባትም ከ11ዱ ቋሚ የኢትዮጵያ ብሔራዊ ቡድን ተሰላፊ 7-8 ወር 9ኙ የድሬዳዋ ልጆች ነበሩ፣ ወር ደግሞ ከድሬዳዋ ቡድን ነበር የሚመረጡት እና እሱ ነው የሚያሳየው። በጣም ደስ ይላል። እዚህ አካባቢ የምናያቸው ምስሎች አሉ። እዚህ አካባቢ የምናያቸው ምስሎች ይሄ ሬዲዮ ነው። የኢትዮጵያ ንግድ ባንክ ድሮ ተጠቀሙት የነበረው ሬዲዮ ነች። ንግድ ባንክ ነ የመጣቸው ስንት አስተላልፋል። ደስ ይላል። እነዚህ ደግሞ መንገድ መቀየሻ ደግሞ ሰርቬይ ናቸው። የድሮዎቹ ሰርቬይ ናቸው፣ ማሽኖች ናቸው።
በጣም ደስ ይላል እዚህ ያሉት ነገሮች ቆንጆ ናቸው። እዚህ ምን መለከተው ደግሞ ሄንሪ ዴሞ ፍሬድ ይባላል ነጭ ነው ወጭ ዜጋ ነው እና በድሮ ጊዜ ስሌቭ ትሬድን ሲያራምዱ ከነበሩት ውስጥ አንዱ ነው። ሬዶ ላይ እዚህ በአካባቢው ላይ ስሌቮችን ወደ ውጪ ሲልክ የነበረ ሰው ነው። ስለዚህ በዛ ታሪኩ ነው የሚታወቀው። አንድ ሙዚየም የሚቀመጥ ሁሉ በጎ ታሪክ ይለው። አዎ ታሪክ ስለሆነ ሁሉም ታሪክ መቀመጥ አለበት። የሚገርም ነው። በጣም አስገራሚ ነው። ወደ ውስጥ እንግባ። አሁን ደግሞ ወደ ሶስት ሁለተኛው ክፍል ደግሞ የባህልና ቅርስ ያ እንግዲህ የባህል አልባሳትና የባህል መገልገያ እቃዎች ክፍል ነው እንደነገርኩ። እስቲ ከዚህ ጀምሮ እናያቸው። ይሄ የኦሮሞ ባህል አለባበስ ነው። የኦሮሞ ባህል እንግዲህ ብዙ አይነት አለባበሶች አሉት። ይሄ ሀረርጌው ላይ ስፔሻሊ ደግሞ ድሬዳዋ ላይ የሚለበሰው አይነት የወንድ የባህል የኦሮሞ ባህል ልብስ ነው። እነዚህ ደግሞ መገልገያ እቃዎች ናቸው። ያኛው ቡቹመ ይባላል፣ በተለምዶ ወተት ነው የሚያዝበት። ያኛው ዊሳ ዱብራ ይባላል። ሁሉም እንግዲህ የባህል መገልገያ እቃዎች ናቸው። ይሄ ሰፊ ይባላል፣ እንጀራና አንዳንድ ነገሮች የሚቀርቡበት ነው። ይሄ ደግሞ የሴቶቹ አልባሳት ነው፣ የወንዱ ያኛው ነው። ሀረርጌ ላይ የሀረርጌ ኦሮሞዎች እና የድሬዳዋ ስፔሻል ኦሮሞዎች የሚለብሱት የባህል ልብስ ነው ሴቶቹ። እዚህ ጋር ስንመጣ ደግሞ የሶማሌ ባህል አልባሳት ነው። ይሄ የወንድ ሶማሌዎች ወር ደግሞ በብዛት ድሬዳዋ ላይ የሚታወቁት ሶማሌዎች ኢሳና ጉርኩራ ናቸው። የኢሳ ስፔሻሊ ፕሬዘንት የሚያደርግ የባህል አለባበስ ነው። እዚህ ጋም የእነሱ ሴቶች የባህል አለባበስ ነው። ጫማቸውም ይሄን ይመስላል። ይሄ ደግሞ ብራዚሌታቸው ነው። እነዚህም የድሮ ስፔሻል ድሬዳዋ ላይ አሁን ለምሳሌ ይሄን ጃህላ ይባላል፣ ውሃ መያዣ ነው። በድሮ ጊዜ ፍሪጅ ስላልነበረ ይሄ ጃህላ ይባላል። በእኛም ቤት ነበር እና ውሃ ያቀዘቅዛል በጣም። ያው በአካባቢውም በረሃማ አካባቢ ስለሆነ ሞቃታማ አካባቢ ስለሆነ ውሃ በባህላዊ ሁኔታ የሚያቀዘቅዙበት እና እንደ ፍሪጅ የሚጠቀሙት ጃህላ ይባላል። ይህም ጎረፍ ይባላል። በአጠቃላይ የባህል መገልገያ እቃዎች ናቸው። እዚህ ጋር ስንመጣ ይህም በርከል ይባላል። የሶማሌ ባህል እቃዎች ናቸው። ያኛው እንደ ማንኪያ የሚያገለግል መመገቢያ ናቸው። ይህኛውም እንደዛ እንደ ሰሚድ የሚጠቀሙበት ነው። ማበጠሪያ ሁሉ አለ። ማበጠሪያ ሁሉ አለ። ጸጉር በርከል የሚተኙበት ነው አይደለ? ተደግፈው ተደግፈው የሚተኙ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በድሬዳዋ ከተማ ተገኝተን በዚህ ሙዚየም ውስጥ ያሉ ታሪካዊ መገለጫዎችን ወይም ድሬዳዋን ሪፕሬዘንት ያደርጋሉ ተብለው የተሰበሰቡ እቃዎችን ተመልክተናል። ሊቨን እንግዲህ ከአካባቢ ወጣቶች ውስጥ አንዱ ነው። እንደ አንድ ወጣት የአካባቢውን ባህልና ወግ ለማወቅ ጥረት እንደሚያደርግ ወጣት ነው እንግዲህ ዛሬ ያብራራልን። በዚህ አጋጣሚ እንደው በየአካባቢው ያለን ወጣቶች የአካባቢያችንን ባህል ወግና ስርዓት የማወቅ ልምዳችን ደካማ ነው። ቢሆንም ግን አንተ በጣም ጥሩ አድርገህ ገልጸዋል። እኔ እንደው እዚህ ሙዚየም ውስጥ ያለ አንድ ጠንካራ ሰው ብናገኝ ከዚህ የተሻለ ያብራራል ብዬ አልጠብቅም። በጣም ቆንጆ ነው ያብራራልን። በዚህ አጋጣሚ የምታስተላልፈው መልእክት ካለህም እንስማ። ያው ብዙ ማስተላልፈው መልእክት ባይኖረኝም ወንድሜ እንዳለው አብዛኞቻችን የሀገራችንን ታሪካዊ ነገራቶች በወጣቶች ስፔሻሊ አናቅምና ሁላችንም እንደ መሰል ቦታዎችን እየጎበኘን ታሪኮቻችንን እንወቅ። ሌላ መልእክቴ ደግሞ እናንተም ድሬዳዋ መታችሁ ስለጎበኛችሁ እንደ ሚንበር ቲቪ እንደ ድሬዳዋ ወጣትም ምናልባት ባህሉንም ስላስተዋወቁኝ እንደነሱ ተወካይም ልበል፣ በጣም እናመሰግናለን። እኛም እናመሰግናለን። ገለቶማ ክብራትና ክብራን ተመልካቾቻችን፣ ፕሮግራማችን ይቀጥላል። ድሬዳዋን እየጎበኘን ነው። አሁንም ከሙዚየም እንወጣለን፣ ደግሞ ሌላ ቦታ ጥሩ ነገር እናስጎበኛችኋለን። ቆይታችሁ አሁንም ያማረ ይሁን። እንቀጥላለን። አብራችሁን ቆዩ።